ሰላም ጤና ይስጥልኝ እንደምን አላችሁ አዜብ ነኝ እንኳን ወደ አዚ ስታይል ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ዛሬ እንደተለመደው አጠር ያለች ፈጣን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቪዲዮአችን ዛሬ የሚያወራው ስለ ፌስ ማስክ ነው። እንደምታውቁት አየር እየተቀየረ ነው፣ በጣም ይበርዳል። በክረምት ወቅት ላይ ያለን ሰዎች በጣም ፊታችንን በዚህ ሰዓት ትሪት ማድረግ አለብን። ምክንያቱም ንፋስ አለ፣ በረዶ አለ፣ ቅዝቃዜ አለ። በዛን ሰዓት በመጀመሪያ የሚያገኘው ፊታችንና እጃችንን ስለሆነ እሱ እንዳይጎዳ በጣም ጥንቃቄ ማድረግ አለብን ማለት ነው። ዛሬ ስለሱ ትንሽ እናወራለን። ቪዲዮአችን ከመጀመራችን በፊት ግን አዲስ ከሆናችሁ እዚህ ላይ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ቪዲዮ የሚመቻችሁ ከሆነ ላይክ እንድትሰጡት፣ ለሌላ ሰው ደግሞ ይጠቅማል ብላችሁ ካሰባችሁ ሼር በማድረግ ሰፖርት እንድታደርጉኝ ጠይቃችኋለሁ። መልካም ጊዜ። ወደ ቪዲዮአችን ዛሬ ይዤላችሁ የመጣው ቪዲዮ ዛሬ እንድናወራ የፈለኩት ስለ ቲ3 ኦይል የፌስ ሺት ነው። በጣም ፈጣን ነው። በ15 ደቂቃ ውስጥ ፍንትው ብሎ ፊትን ልስልስ አድርጎ እርጥበቱን አግኝቶ ቆሻሻው ጸድቶ እንድንሄድ የሚያደርገን ነው። ጊዜ አይጠይቅም፣ ወጪ አይጠይቅም። በጣም ርካሽ ነው። ከቻላችሁ በሳምንት አንድ ቀን ሁሉ ጊዜ ፊታችሁ ላይ በማድረግ በዚህ የፊታችሁን ሞይስቸር ጠብቁ እላችኋለሁ። በመቀጠል ደግሞ እንደሚታወቀው ክረምት ሲሆን ሁሉ ጊዜ መርሳት የሌለባችሁ ማንንም ሰው አያውቅም ብዬ አይደለም፣ ግን ለማስታወስ ያህል ነው። ፊታችሁን ሁሉ ጊዜ መርሳት የሌለባችሁ በብርድ ሰዓት ላይ ፊታችሁን ከጣጣባችሁ በኋላ ሞይስቸራይዝ ክሬሞችን በጭራሽ መርሳት የለባችሁ። እኔ የምጠቀመው ሴራቪም ነው። እንደምታዩት ጨርሻለሁ። ለፊቴም ለገላይም ነው የምጠቀመው። ምክንያቱም በብርድ ሰዓት ፊት፣ ቆዳ ብርድ፣ ንፋስ፣ የአየር መቀየር ስለሚያገኘው የመጨማደድና ቆዳ የመበላሸት ነገር ያጋጥማል። ቆዳችን ከመበላሸቱ ዳሜጅ ከመሆኑ በፊት አስቀድመን መንከባከብ ያስፈልገናል፣ ግዴታ ማለት ነው። በሙቀት ሀገርም ብንሆን በብርድ ሀገርም ብንሆን ይሄ ግዴታ ነው ማለት ነው። እሺ ዛሬ ስለ ቲ3 ኦይል እንግዲህ ቅጠል ነው። እንደምታዩት ቅጠሏ እዚህ ጋር በአጭሩ በፎቶ ላይ አውጥቷታል። ቅጠል ነው። የፊት ኦይል አለው። ኦይሉ ይሄ ነው። በመቀጠል ደግሞ የፊት ስክራፕ አለው። ስክራፑ ደግሞ ይሄ ነው። እንደምታውቁት እንግዲህ አሁን በቅርብ ጊዜ በጣም ብዙ ሰው እየተጠቀመው ያለው በተለይ በምድር አሜሪካ አካባቢ ያሉ ወጣቶች ብዙ ጊዜ ቲ3 ፊት ማስክን በጣም እየተጠቀሙት ነው። ግሪን ማስክ ይሉታል። በጣም አሪፍ ነው። እኔ ሞክሬው ወድጄዋለሁኝ ማለት ነው። እናንተ ሞክሩት። በተለይ ፊታችን በብርድ ሰዓት በሚቆጣበት ሰዓት ወይም በፀሐይ ሰዓት ፊታችን በሚቀላ ከሆነና የሚቆጣ ከሆነ በጣም ፍቱን ነው። ለሱ ዘይቱም አለ፣ እሱንም መጠቀም እንችላለን ማለት ማንኛውም የፊት ኦይሎችን እንደምንጠቀመው ማለት ነው። እንደ ኦርዲነሪ እንደዚህ ብዙ አይነት የፊት ዘይቶች አሉ፣ እንደነሱ ነው። በጣም አሪፍ ነው። እንድትሞክሩት መክራችኋለሁ፣ ምክንያቱም እኔ ስለሞከርኩት ነው ማለት ነው። በመቀጠል ደግሞ ፊታችን ድርቀት በሚያጋጥመው ሰዓትና በሚቆሽሽበት ሰዓት ፊታችን ላይ ያለውን ቆሻሻ ጽድት አድርጎ ያነሳልናል እና ፊታችን ላይ ደረቀውን እዚህ ላይ ያለው ሲረም ፊታችን ላይ ለጥፈ ነው ለ15 ደቂቃ ለ20 ደቂቃ ቆየን በኋላ ሺቱ ላይ ወይም ደግሞ ጨርቁ ነገሩ ላይ ያለው ሲረም ቆዳችን ጠጣዋል ማለት ነው። ቆዳችን በሚያገኝበት ሰዓት ቆዳችን ለስላሴና ሞይስቸሩን ያገኛል ማለት ነው። ቆሻሻውም ይነሳል ማለት ነው። ስለዚህ በጣም ጊዜ አይወስድም፣ በጣም ዋጋውም ርካሽ ነው። ብትጠቀሙት እመክራችኋለሁ። ጊዜ ከሌላችሁ በተለይ ቤት ውስጥ የሚሰሩ ማስኮችን ለመጠቀም ምንም ጊዜ ከሌላችሁ ይሄ እንደዚህ አይነት ሺቶች በሳምንት አንዴም ቢሆን ተጠቀሙ። ከዚህ በፊት የቻርኮል የከሰል ሰርቼ ነበረ። እሱን ቪዲዮ ካላያችሁት ሊንኩ ዲስክሪፕሽን ቦክስ ላይ ገብታችሁ ያንን ቪዲዮ እዩት። ተመሳሳይ ናቸው፣ አንድ አይነት ናቸው፣ ግን ስማቸውና ይሄ የቲ3 ኦይል መሆኑ ነው። ያኛው ደግሞ የቻርኮል የከሰል ነው። በጣም የተለያዩ አሉ።
እናንተ የሚመቻችሁን ከፊታችሁ ከቆዳችሁ ጋር ሚስማማችሁ መርጣችሁ መሞከር ትችላላችሁ ማለት ነው። እንደዚህ አይነት ሽቶችን ከመጠቀማችን በፊት ማንኛውንም የተለያዩ የመረጣችኋቸውን ሽቶች ከመጠቀማችሁ በፊት እዚህ ውስጥ ለምሳሌ ሶፍት የሚመስል ነገር ወይም ጨርቅ የሚመስል ነገር በሲረሙ ነገር ተነክሮ ነው አይደለ? ስለዚህ ብዙ ሰዓት እንደዚህ በሚቀመጥበት ሰዓት ሊለያዩ ይችላሉ። ስለዚህ ከመጠቀማችን በፊት ሁሉ ጊዜ እንደዚህ ማድረጋችን መርሳት የለብንም። ሁሉ ጊዜ እንደዚህ አሸት አድርገን እንዲዋሃዱ ማለት ነው አንድ ላይ ከመክፈታችን በፊት የመጀመሪያው ማለት ነው። ሁለተኛው ደግሞ ፊታችን ላይ በምንለጥፍበት ሰዓት አንዳንዴ ተመሳሳይ ሳይዝ ላናገኝ እንችላለን። አንዳንዱ ይሰፋናል ረጅም ይሆናል፣ አንዳንዱ ደግሞ ይጠባል አጭር ይሆናል ማለት ነው። እዚህ ጋር የለውም ሳይዝ የለውም። ኦኬ አንዳንዱ ላርጅ ይላል። ስለዚህ ምንድነው የምናደርገው? ፊታችን ላይ በትክክል ቆዳችን ላይ ሁሉም ላይ መለጠፉን ማወቅ አለብን። ቼክ ማድረግ አለብን። በደንብ አድርገን ፊታችን ሙሉን ከዚህ ጀምሮ እዚህ ጋር በደንብ አድርገን መለጠፉን ቼክ ማድረግ አለብን። ካጠረን እዚህ ጋር ሊወጠር ስለሚችል እዚህ አፍንጫችን ጋር ያለውን ቆዳችንን አያገኘውም፣ አየር ላይ ነው የሚቀረው። እሱን በመቀስ በመቁረጥ ልጥፍ እዚህ ጋር አንድ ተንጠልጥሎ መቅረት የለብንም። እዚህ ስር ልጥፍ። ረጅም ከሆነ ደግሞ ሰፍቶን ሊንከረፈፍ ይችላል ወይንም ደግሞ ሊቆም ይችላል። በዛን ሰዓት ቆዳችን አያገኘው ነው። እንደዛም ሲሆን ደግሞ ምንድነው ማድረግ ያለበት? እንደዚህ ከቆመ ቆዳችን ስለማያገኘው በደንብ አድርገን በመቀስ ነገር ቆርጠን ልጥፍ አድርገን ውጥር እንዲልና ቆዳችንን በስነ ስርዓት ባለችን 15ም ከሆነ 20 ደቂቃ በተጠቀምንበት ሳለ ቆዳችን ላይ በስነ ስርዓት ተለጥፎ እንዲያገኘው ማድረግ አለብን ማለት ነው። በመጨረሻ ቀስ አድርገን ካነሳነው በኋላ ፊታችን ላይ የቀረውን ቀስ አድርገን ማዳረስ በእጃችን እንደዚህ ማሸት አይደለም። ቆዳችን ያው መታሸት ብዙ አይወድም። ዝም ብለን በጣታችን ቀስ አድርገን ማሸት አለብን ማለት ነው። ማንኛውንም ሽት ስትጠቀሙ እነዚህ 3 ነገሮችን አስታውሱ ማለት ነው። አሁን ወደ መጠቀሙ እንሄዳለን ማለት ነው። እችን ዝም ብዬ ነው ማለት ጸጉራችን ከተሰራችሁ ከተሰራችሁ የኔ ጸጉር አልተሰራም። እዚህ ጋር እጥበቱ እዚህ ድረስ ስለሚነካው እንዳያበላሽባችሁ የፊታችን ጸጉር ማለት ነው። እሺ መቀስ አለኝ አሽቸዋለሁ። በእጃችን መቁረጥ እንችላለን። ምንም የሚያስቸግር ነገር የለውም። እንዴት ስናገኘው ከውስጡ እንደዚህ ነው የምናገኘው። በጣም እርጥብ ያለ ቆንጆ ልስልስ ያለ ነው። በክረምት ስለሚበርድ ያው ብዙ ሳይጠቀሙም ግን ተጠቀሙ። በክረምትም በበጋ ግን ከውጭ ሙቋችሁ ቆዳችሁ የመጨረሻ በቃ ቅጥል ብላችሁ ትመጡ በሙቀት ስታርጉት ፊት ላይ ስታርጉት ቅስቅስ ስለሚል ብዙ ሰው ይጠቀማል። ግን በክረምትም በጣም ጠቃሚ ነው። በክረምት ደግሞ በነፋስ ቆዳችን በበረዶ ስለሚጎዳ ይሄ በጣም አርጎ ነው እንትን የሚሰጠው ለስላሴ የሚሰጠው ማለት ነው። ቆዳችን እንዳይደርቅ በጣም ትልቅ ነው ለኔ ይሄ። ያያችሁት እዚህ ጋር ለቻ አፍንጫ ሎክ ያችሁት በጣም ትልቅ ነው።
እንደዚህ ጥፍ አድርገን እንደዚህ በጭራሽ መቆም መንከረፍ የለበት ጥፍ ማለት አለበት እችት እሺ ወዳጆቼ ተመልካቾቼ በደንብ አድርጋችሁ ልጥፍ አድርጉት እንደዚህ ለሚቀጥለው የዚህን ስክራፕ ይዤላችሁ እመጣለሁ እንዴት አድርጌ ተጠቀምኩትን ታዩታላችሁ ግጠኛ ሆኖ በደንብ አድርጋችሁ መወጠሩን ቆዳችሁን በደንብ ማግኘቱን ምንም ጉዳት የለውም ቢወጠር እንደምታዩት ፊታችሁ ላይ ስታረጉ ታውቁታላችሁ በጣም ልስልስ ያለች ፓድ ነች እሺ አፍንጫችን ጋር ያያችሁ አሁን ቅድም የነገርኳችሁ ነገር ይኸውላችሁ እዚች ጋር ተንጠልጥላለች እቺ ክፍተቱ አሁን እቺን ክፍተት የታርጌ እንደማስተካከላት አሳያችኋለሁ ቀረብ ብለበል እቺ ተጠንቀቁ ፊታችሁ እንዳትነኩ ዲያርጋችሁ በመቀስ ዲተኛ መሆን አለበት እቺጋ ትንሽ እቺጋ በደንብ መተኛት አለበት አፉ ጋር በጣም ስለሰፋ ነው ትንሽ ተጋረኩት ከታች በቃ እዩት ታያችሁ እንደሆነ አላቀም እስኪ አያችሁት ምን ያህል ወዝ እንዳለው አያችሁት ሲራም ቆዳችንን በጣም አድርጎ ልስልስ ነው የሚያደርግልን አያችሁት ጥፍሬን እጄ ልቀባው እንደው ሉክ ሲካባቢ በዛው እንድቀባው ወይ በጣም ነው የሚያለሰልሰው ስልስልሽ ነች እጄንም ቆዳ በዛው እንቀባት እና እንደዚህ አድርጋችሁ ጠብቃችሁ 20 ደቂቃ ድረስ 15 ደቂቃ እንደፈለጋችሁ መጠጥ ሲያረጋው እናነሳዋለን ማለት ነው መጠጥ ሲያረጋው ተመልሼ እመጣለሁ የትም እንዳትሄዱ ጠብቁኝ እዚህ አጋጣሚ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ እናንተም የምታውቁት ነገር ካለ ሼር እንድታደርጉኝ በኮሜንት ጻፉልኝ የኔ ቻናል የመማማር ቻናል ነው የማቆም እናንተ አደርሳለሁ እናንተ የምታውቁትን ደግሞ ወደኔ ታደርሳላችሁ ማለት ነው በዚህ ያለን አብረን ተደጋግፈን እናድጋለን ማለት ነው ተብረታችሁኝ መልካም ቤተሰቦች በያላችሁበት ምስጋና ይድረሳችሁ የዩቲዩብ ፋሚሊ ሁላችሁንም ላቪዩ ሲደርቅ እመጣለሁ በመቀጠል እንደምታዩት ተመልካቾች ደርቋል ሲደርቅ ያው ትንሽ ወጠር ወይንም ደግሞ እነዚህ ቆም ይላሉ ያስታውቃል እጃችንን ይሄንን ለጥፈን ምናልባት የሆነ ነገሮች እየሰራን ከሆነ ተመልሰን መተልና አነሳው ስንል እጃችንን በመታጠብ ንጹህ ቢሆን ጥሩ ነው እጃችን ላይ ያለው ምንም አይነት ባክቴሪያ ወደ ፊታችን ላይ መሄድ ስለሌለበት ማለት ነው እዚህ መጥቶታል ቀስ አድርገን እጄ ንጹህ ነው ታጥቤ ነው የመጣሁት ቀስ አድርገን እዚህ አድርገን እችት እናነሳዋለን ማለት ነው እናንተ ምናልባት በካሜራ ላይ ታያችሁ ይችላል ግን እናንተ ስትሞክሩት ያኔ ታቆታላችሁ ይሄ ሽቱ ራሱ ፊቴ ላይ ያለውን ቆሻሻ በማንሳቱ ቆሽሿል አሁን ቀስ አድርገን እችት ያሳያችሁ ምን ያህል ነጣ ያለ ነው ይሄ ማለት ነው የተለየ ነው እችት ምን ያህል ኦይል እንዳለው ብለን ቀስ ያረግን ቆዳችንን ትንሽ ሁሉም ጋር እንዲዳረስ እናደርጋለን እዚህ ጋር ስለሚደርቅ እዚህ ጋር እንዳትረሱ ብዙን ጊዜ እዚህ ጋር
ይታያችሁ ከሆነ አላቅም ለኔ በጣም ነው ለሰለሰልኝ በጣም ጥጥት ነው ያደረገው ወዛም ነው ሆኖ በቃ ፍትትት ነው ያደረገው ጥርጥር ያደረገው ቆዳችንን ልቅቅ ነው የሚያደርገውና ልስልስ ነው የሚያደርግልን ቆዳችን ለዛሬ ይዤላችሁ መጣሁት እንግዲህ ይሄንን ነው እርግጠኛ ነኝ ትወዱታላችሁ ብዬ ገምታለሁ ከወደዳችሁት እናንተም ባላችሁ አጭር ጊዜ ዝም ብላችሁ ከምትተውት ቆዳችሁን እርጥበቱን እንዲያገኝና ለስልስ እንዲል እንዳይደርቅባችሁ እንደዚህ አርጋችሁ ሳይጎዳ መንከባከብ ትችላላችሁ ስለተከታተላችሁ በጣም ከልብ አመሰግናለሁ በሚቀጥለው በሌላ ቪዲዮ እስከምንመጣ ድረስ ሁላችሁንም በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን ሰላም ሁኑ ባይ ባይ ሰብስክራይብ ማድረጋችሁ እንዳትረሱ ባይ